ተማሪዎች ይሄ ፐርሰንት ፕሮፊት እና ፐርሰንት ሎስ የሚባለው ሐሳብ በደንብ እንዲገባን እስቲ አንድ ምሳሌ እንይ። A shopkeeper buys a jacket for birr 500 and sells it for birr 640. What is the percentage profit? ይለናል። እንግዲህ ጥያቄ ከመጻፋችሁ ላይ ነው ተወሰደው። በአማርኛ ሲተረጎም ወደ አማርኛ ሲተረጎም ማለት ነው አንድ ሱቅ ወደ አንድ ሱቅ ውስጥ የሚሰራ ሰው አንድ ጃኬትን በ500 ብር ገዝቶ በ640 ብር ይሸጣዋል። ፐርሰንቴጅ ፕሮፊቱን ስንት ነው ይለናል። እንግዲህ በፊት እንዳየነው ፐርሰንቴጅ ፕሮፊት ሲባል ሴሊንግ ፕራይስ ይሄ እንግዲህ የሚሸጥበት ዋጋ ነው ሴሊንግ ፕራይስ ሲቀነስ ኮስት ፕራይስ እንግዲህ የተገዛበት ነጋዴው እቃውን የገዛበት ዋጋ ኮስት ፕራይስ ነው ይሄ ሲካፈል ኮስት ፕራይስ ራሱ ይሄ ማለት የገዛበት ነጋዴው እቃውን የገዛበት ዋጋ ማለት ነው ሲባዛ በ100 ስናደርግ ፐርሰንት ፕሮፊቱን ወይም ፐርሰንት ትርፉን እናገኛለን ማለት ነው እንግዲህ እቺ ላዕሏ እቺኛዋ ሴሊንግ ፕራይስ ሲቀነስ ኮስት ፕራይስ ያው ትርፏ ናት ለዛም ነው ፕሮፊት በፐርሰንት ፕሮፊት የተባለው ወይም ደግሞ ፐርሰንት ትርፍ ማለት ነው እሺ ይሄንን ጥያቄ ለመስራት በመጀመሪያ ሴሊንግ ፕራይሱ ወይም የሚሸጥበት ዋጋ ስንት ነው 640 አይደል 640 ሲቀነስ ኮስት ፕራይሱ ወይም ደግሞ የተገዛበት ዋጋ ስንት ነው ነጋዴው ራሱ የገዛበት ዋጋ እንግዲህ ያው ጃኬቱ የተገዛበት ዋጋ 500 ብር ነው ስለዚህ ሲቀነስ 500 እናደርግና ከዛ በመንደነው እናካፈለው በተገዛበት ከዛ ሲባዛ በ100% እናደርግና ይሄንን ፐርሰንት ፕሮፊት የሚለውን ፕሮፊት የሚለውን ፐርሰንት እናገኛለን ማለት ነው 640 ሲቀነስ 500 ስንት ነው 140 አይደለ 140 ሲካፈል ለ500 ሲባዛ በ100 አርገን ፐርሰንት ማለት ነው እና እነዚህ ይጣፋሉ ከዛ 140 ሲካፈል ለ5% ይሆናል ማለት ነው ይሄ ማለት 28% ነው ማለት ነው ስለዚህ ፐርሰንት ፕሮፊቱ 28% ነው ማለት ነው ተማሪዎች እንዴት ናችሁ አሁን ደግሞ ትንሽ ከበድ ያለ ጥያቄ ነው ይዤላችሁ የመጣሁት ምን ይላል የጥያቄ an item which cost 150 birr was sold at a loss of 5% what was the selling price ይለናል ይሄን እንግዲህ ከመጽሐፉ ነው በ150 ብር የተገዛ ዕቃ በ5% ኪሳራ ተሽጧል የተሸጠበት ዋጋ ስንት ነው ይለናል እቺ ስንት ናት እንግዲህ በፊት እንደተነጋገርነው ፐርሰንት ሎስ ወይም ደግሞ በመጀመሪያ ይሄን ልጻፍ ሎስ ወይም ደግሞ ኪሳራ ሲባል የተሸጠበት ዋጋ ከተገዛበት ዋጋ እንደሚያንስ ነው የሚገልጽልን ለዛም ነው በፊት እንግዲህ ለትርፉ ሴሊንግ ፕራይስ ሲቀነስ ኮስት ፕራይስ ብለን ነበረ አሁን ደግሞ ያው ሴሊንግ ፕራይስ ወይም የሚሸጥበት ዋጋ ከተገዛበት ዋጋ ስለሚያንስ ሴሊንግ ፕራይሱን ምንድነው ከኮስት ፕራይስ ነው ሴሊንግ ፕራይሱን የምንቀንሰው ስለዚህ እንደዚህ ብለን ነው የምንጽፈው ማለት ነው ኮስት ፕራይስ ሲቀነስ ሴሊንግ ፕራይስ ሲካፈል ኮስት ፕራይስ ሲባዛ በ100 ይሄንን ያደረግንበት ምንድነው ይሄ አረፍተ ነገር ወይም ደግሞ ራሱ ቃላቶቹ በሂሳብ አነጋገር ሳይሆን ዝም ብሎ በአረፍተ ነገሩ ራሱ ሎስ ነው የሚለን ሎስ ወይም ደግሞ ኪሳራ ነው የሚለን አያችሁ እዚህ ጋር ኪሳራ ስለዚህ የዚህ ኮስት ፕራይስ ወይም የተገዛበት ዋጋ ከተሸጠበት ዋጋ ስለሚበልጥ ከዚህ ላይ ይሄንን ቀነስን ምክንያቱም ኔጌቲቭ ቁጥር እንዳይመጣ ማለት ነው ኔጌቲቭ ቁጥር ከመጣ ያው ምንም አይጠቅመንም ምክንያቱም ይሄ ጥያቄው ራሱ ኪሳራ እንደሆነ ስለነገረን ማለት ነው ትርፍ ቢሆን ኖሮ ግን ሴሊንግ ፕራይስ ሲቀነስ ኮስት ፕራይስ ነበር የምናደርገው ስለዚህ አሁን ኮስት ፕራይሱን እናቃለን አይደለ 150 ነው በ150 ብር ነው የተገዛው ሴሊንግ ፕራይሱን ግን አናውቅም ለምንድነው ማናውቀው ያው የተሸጠበት ዋጋ ስንት ነው ያለን ስለዚህ ሴሊንግ ፕራይስ ያው የተሸጠበት ዋጋ ነው አናውቀውም
ታህቱ ወይም ዲኖሚኔተሩ ደግሞ ያው አንድ አይነት ከኮስት ፕራይሱ ይሄው ነው 150 ነው ማለት ነው። ስለዚህ ሱም ተሰጥቶናል። ሌላ የተሰጠን መረጃ ደግሞ ይሄ ነው ፐርሰንት ኪሳራ ወይም ፐርሰንት ሎስ ስንት እንደሆነ ነግሮናል። 5% ነው። ስለዚህ እቺኛዋን እንደ ማንኛውም ቫሪያብል ወይም ደግሞ እንደ ማንኛውም ተለዋዋጭ አድርገን ልናገኛት እንችላለን ማለት ነው። ስለዚህ ቁጥሮቹን ስንተካ 5% እኩል ይሆናል አይደለ? ሴሊንግ ምንድነው ኮስት ፕራይሳችን 150 ብር ነበረ። ሴሊንግ ፕራይስ ወይም የምንሸጥበትን ዋጋ አናውቅም። እሱን ነው የተጠየቅነው። ስለዚህ ሲቀነስ ሴሊንግ ፕራይስ ሲካፈል ለ150 ሲባዛ በ100% ማለት ነው አይደለ? እንግዲህ ለአሁኑ ይሄ 100% ማለት 100 ሲካፈል ለ100 ነው። 100 ሲካፈል ለ100 ያው አንድ ነው አይደለ? ስለዚህ ይሄንን بنናወጣው ይሄ 5% ማለት ነው አይደል? 5% ማለት እኩል ይሆናል 150 ሲቀነስ ሴሊንግ ፕራይስ ወይም የምንሸጥበት ዋጋ ሲካፈል 150። እንግዲህ አሁን አላማችን እቺኛዋን ሴሊንግ ፕራይስ የምትለዋን ወይም SP የምትለዋን ቫሪያብል በአልጀብራ መልኩ ለብቻዋ ማስቀረት ነው። ስለዚህ እቺን 150 እናስወጣት። እቺን 150 ለማስወጣት ስንፈልግ ምንድነው የምናደርገው? በቀኝም በግራም በ150 እናካፍል። በዛ ሰዓት ምን ይሆናል? ይሄ 150 ሲቀነስ SP ይሆናል ማለት ነው። ከዛ ይሄኛውስ ይሄንን በዚህ እናጣፋለን። ይሄኛው ሲካፈል ለ5 አንድ ይሆናል። 10 ሲካፈል ለ5 ደግሞ 2 ይሆናል ማለት ነው። ስለዚህ 15 ሲካፈል ለ2 እንግዲህ 15 ሲካፈል ለ2 ማለት 7.5 ነው። እኩል ይሆናል 150 ሲቀነስ SP። እንግዲህ በግራም በቀኝም አንድ አይነት ነገር አድርገን SP ወይም ደግሞ ሴሊንግ ፕራይሱን ልናገኝ እንችላለን። 150ን ወደ ግራም እናወጣት። 7.5 ሲቀነስ 150 እኩል ይሆናል ኔጌቲቭ SP ይሆናል ማለት ነው። ይሄም ማለት 142 ከ50 ሳንቲም እኩል ይሆናል። ይሄ ኔጌቲቭ ነው SP። ሁለቱንም በግራም በቀኝም ያሉትን በኔጌቲቭ 1 ብናካፍላቸው ወይም ብናበዛቸው ይጣፋሉ ማለት ነው። ስለዚህ ሴሊንግ ፕራይሱ ወይም ደግሞ የተሸጠበት ዋጋ 142 ከ50 ነው። እንግዲህ ይሄ መልሳችን ይሄ እንግዲህ ብር ነው። ይሄ መልሳችን ልክ መሆኑን ማስተያየት እንችላለን። በኪሳራ የተገዛ እቃ እንደሆነ እናውቃለን ማለት በኪሳራ የተሸጠ እቃ እንደሆነ እናውቃለን። ስለዚህ በእርግጥ የተገዛው በ150 ብር የተገዛ እቃ ሲሆን የተሸጠው ግን በ142 ከ50 ሳንቲም ነው። ስለዚህ ያው ኪሳራ እንደደረሰ አይተናል ማለት ነው።